إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون. السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، يتكبراتشو يا الله باريوش የተከበራችሁ አባቶቼ ወንድሞቼ እንዲሁም ደግሞ በዚህ ፕሮግራም ዙሪያ አስተዋጽኦ ያደረጋችሁ ወንድሞች አባቶች እንዲሁም ደግሞ ይሄንን ፕሮግራም ለመሳተፍ ከተለያየ ቦታ የመጣችሁት በሙሉ እኔንም ጭምር አላህ Subhanahu Wa Ta'ala የምናደርገውን እንቅስቃሴ አላህ Subhanahu Wa Ta'ala ጥሩ ሚዛን ላይ ያስቀምጥልን። እንደሚታወቀው ስንሰራው ከነበረው ግፍና በደል አላህን Subhanahu Wa Ta'ala ከመወንጀል የተነሳ ከመስጂዶች ተባረን፣ ጀማና ጁማ ከመስገድ ተገለን፣ ዘመድ አዝማድ ከመጠያየቅ ተገለን፣ የሞተን ከመቅበር ተገለን፣ ረጅም ጊዜ ቆይተን ወደ መስጂድ ተመልሰናል። አልሐምዱሊላሂ ረብል ዓለሚን። እንደሚታወቀው እስልምና ነብዩ አለይሂ ሰላቱ ወሰለም እንዳሉት በዳል እስላሙ غሪባን ፈሰይዑዱ غሪባ አሉ ነብዩ አለይሂ ሰላቱ ወሰለም። እስልምና አዲስ ሆኖ ጀመራል። እስልምና ብሎ ማለት የሰው ልጆች ሲፈጠሩ የሚፈጠሩበት ሃይማኖት ነው። ነገር ግን ተሸጋግሮ ሲመጣ የመጨረሻ ነብይ የሆኑት ነብዩ መሐመድ አለይሂ ሰላቱ ወሰለም ናቸው። ነብዩ መሐመድ አለይሂ ሰላቱ ወሰለም ብቅ ሲሉ አድሶንባቸው በሰዓቱ የነበሩ ማህበረሰቦች ላይ። ለምን ከተባለ አላህ Subhanahu Wa Ta'ala የፈጠረበትን ዓላማ ረስቶ ሌላ ሲስተም ውስጥ ገብቶ ነበር። አላህ Subhanahu Wa Ta'ala ወደ እነሱ ያስተላለፈውን መልእክት ከጀርባቸው ጥሎ ሌላ ነገርን እየተከተሉ ስለነበረ ቁሉ ላ ኢላሀ ኢላላህ ቱፍሊሁን ሲባሉ أجعل الآلهة إلها واحدا إن هذا لشيء عجاب أجعل الآلهة إلها واحدا إن هذا لشيء عجاب عندي محمد جراش بلو بلو بوتانا هنيتا ساعت تمشاش تولاتشو سيملكو ينبرو سوچن تونا اللهم بجاهلا عندي بطعم يقرمال يقرمال آو كذا الفوتر بو نبي عليه الصلاة والسلام فسيعود غريبا መጨረሻም አካባቢ እንደገና አድሱ ነው ይመጣናል። አድስ የሚሆንባቸው ባላህ ላይ የካዱ ሰዎች ብቻ ናቸው ወይስ ሌሎችም ከተባለ መስጊድ ውስጥ መድስ ይሆነ ነው ዳዋ። መስጊድ ውስጥ ማን አለ ማን የለም ተብሎ ነው ዳዋ የሚደረገው። ባሁን ሰዓት ስለ ሽርክ ከተናገርኩኝ መስጊዱ ይረበሻል ወይስ ተረጋግቶ ሰው ያዳምጣል? ፍትህ እየታየ ነው የሚደረገው። ስለ ቢዳ ከተናገርኩኝ ይቆጣሉ ወይስ ይደግፋሉ? እየታየ ነው የሚደረገው። ስለ ሙንከር ዳዋ ሲደረግ ቀርላቸዋል ኢንጂነር ወይስ እንቀጥል? እየታየ ነው የሚደረገው። እሺ ስለምን ሲደረግ ቅር የሚላቸው ሰዎች መስጊድ ውስጥ ይሰበሰባሉ። ፈሰየኡዱ غሪባ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዳው ነው ይመጣል አሉ መጨረሻ። ጡባ ሊልጉረባ አው ከማ ቃል አለይሂ ሰላቱ ወሰለም። በዚህ ብዥታ በበዛበት ጊዜ ያላህ ሐቅ ሀድም በተደረገበት ሰዓት፣ የነብዩ አለይሂ ሰላቱ ወሰለም ሐቅ ሀድም በተደረገበት ሰዓት፣ መንሃጀ ሰለፍ በተረሳበት ሰዓት፣ አላህ አላህ የሚሉ ሰዎች ባነሱበት ሰዓት፣ ነብዩን አለይሂ ሰላቱ ወሰለም መከተል ትንሽ በሆነበት ሰዓት አንከር ለሚሉ ሰዎች መሰንግዶ ተዘጋጀላቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህም ጀአናሚኑ። ስለዚህ ቀደም ኡስታዞቻችን ለማንሳት እንደሞከሩት እኔም ያዘጋጀውላችሁ ትንሽ በእስትቃማ ዙሪያ እስትቃማ ለምን አስቀላለሁ? በጣም ዛሬ እኮ ጥብሩን እዚህ ድረስ አርዝሞ ምንድነው የሚሉት ጥፍራቸውን ማስረዘመን እስትቃማ ነው አይደል? አይደል? ወይንም ደግሞ ቀንን ያመለኩ ከሰው ጋር ያለ መገናኘትን የመረጡ ሰዎች እስትቃማ ነው የሚሉት ወይስ አላህን ማመጽ ነው የሚሉት? ምንድን ነው የሚሉት? እስትቃማ። የቀብር አፈር ይዞ መጥቶ በጥብጦ የሚጠጡ ሰዎች እስትቃማ ነው የሚሉት ወይስ አላህን ማመጽ ነው የሚሉት? እስትቃማ። ቀንን የሚያመልኩ ሰዎች ቀኑ በተቀያየ ቁጥር ቀኑን ቁጭ ብሎ እባኮትን ሲሉ እስትቃማ ነው የሚሉት ወይስ አላህን ማመጽ ነው የሚሉት? እስትቃማ። ካላህ ውጭ መመለክ አለባቸው የእሳቸው ቅ ለምን ይጣሳል? ከጎን ድጋፍ ያስፈልጋል የሚሉ ሰዎች
አላህን አምጸላን ነው ምሉት ወይስ ሙስሊክም ነው ምሉት? ሙስተቂም እስትቃማ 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 የሚመዘነው በቁርአንና በሐዲስ የሚመዘነው በሰሃቦች ግንዛቤ የሚመዘነው ነብዩ ሲያደርጉት በነበረው ነው የሚመዘነው እንጂ አልፎ ተርፎ ለሼህ ካላቸው ፍቅር አንዳንዱ ሙሪዶች ለርሶ እኔ ፍዳመውን አለብኝ ላጥ ያረጉትና አንገታቸው ዱብ ይላል ማለት ነዑዙ ቢላ አረብ መካ ተነሳው ይላሉ አንዳንዶች። እሺ ትኬት ቆረጥክ አልቆረጥኩ ፓስፖርት ተቀብላል አልተቀበልኩ ብር ሰዘጋጅታል አላዘጋጀው የነብዩ ፍቅር በጣም ስለመጣብኝ ወደ ሳውዲ ተነስቻለሁ ብሎ ዛፍ ላይ በረርኩ ሲሉ ዱብ ይላል። ምን ይያሉስ ነው ይሄን? እስትቃማ ከእስትቃማ ማልፎ ሁብ ሁብ النبي عليه الصلاه والسلام دخل هنا وخرج الفاسد اليقين ፋሲደን አሶጥቼ ሳዲቁን አስገብቻለሁና በረርኩ ሲሉ ዱብ ይላል። እሺ ነብዩ عليه الصلاه والسلام ሲባል قال الله ሼኮቹ እንደዚህ አሉ አይደል እንዴ? إنا لله وإنا إليه راجعون ተሰምቷችኋለሁላችሁ ይላል። እነዚህ ሰዎች እኮ ይሄንንም እስትቃማ ብሎ ነው የሚጠቅሱት። ነገር ግን ትክክለኛው እስትቃማ በቁርአን በሐዲስ ነው የሚመዘል። ሙሪድነት ይቅርብ ይቅርብን። ሙሪድነት እኮ ሰለችን አይደልን? እንትና አሉ እንትና ገቡ እንትና ወጡ እንትና ከእንትና ጋር ተስማማው ከእንትና ጋር ተጣላው ይቅርብን ሰለችን። እኛ የማን ሙሪድ ነን? የቁርአንና የሐዲስ ኢንሻአላህ ፈቂህ ነው። የሰዓት ነው ነገር ካለ የምንስተው ካለ ወዴት መልሰዋል? فَإِنْتَنَازَعْتُمْ فِي شَيْءٍ فَرُدُّوهُ إِلَى اللَّهِ وَالرَّسُولِ إِن كُنتُمْ تُؤْمِنُونَ بِاللَّهِ وَالْيَوْمِ الْآخِرِ ذلك خير واحسن تاويلا فرد الى الله والرسول ملس يقرب زرنينت بوكسو يقرب طونچاوي فرسال يسلطانو متاوقا نغا طلحت موتال يمكيناون قلب طلحت موتال ينجليزنياو بقات نغا كانتا غا يليا قبر سوتشكو ابرو هايغبوم يميغبا موسسمو نبي عليه الصلاه والسلام غادوچاچون انت اطبطال انت تبدلال ادرغو يلو نبر ايلو ايلو يلان ወገንተኝነት የለም። ወገንተኝነት የሚባል ነገር ውስጡ ላይ ያለበሰው በሽታ አለበት አትጠራጠሩ። ተመልከቱ ይኸው ተላልቅ አባቶቻችን ከጉታጀራ የመጡ አባቶች አሉ። ከሌላ ቦታ የመጡ አሉ። ብር ሊከፈሉን የመጡት ነው አይደለም። እንደው ቃልላህ ወቃል ረሱል ተብሎ እንደው ተያይዘን የት ብንሄድ ጀነት ብንገባ ብር ቢፈልግማ ሰዎች ጧት ይወጡና ተብስራ አትገባኝ አትገባም አራስገባኝ ባላህ ይጃለው አትገባኝ አትገባም ባላህ ይጃለው ዛ ስራ አለብኝ ባካስገባኝ ብሎ በእፍ የተባለ ተንደብድሮ ይገባል መኪና ውስጥ። ገንዘብ የፈለጉ ሰዎች ሌላ ቦታ ይሄዳሉ። ያላህን ፍት የፈለጉ ሰዎች ግን ዘር አይለያቸው ምን አይለያቸው። ለዚህ ነው ነብዩ አለይሂ ሰላቱ ሰላም ስለ ዘረኝነት ሲናገሩ ደኡሃ ፈኢነሃ ሙምቲና አሉ ነብዩ አለይሂ ሰላቱ ሰላም። ዘረኝነት ይቅር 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 አሉ ነብዩ አለይሂ ሰላቱ ሰላም። የሸተተች ነች አሉ። አረ ከሰሃቦች እኮ ከፈለጋችሁ አሉ ሰሃቦች ተመልከቱ። የፋንዲያ ልጅ በሉኝ አለ ከሰሃቦች። የፋንዲያ ልጅ በሉኝ ከፈለጋችሁ። እኔን የሚያስጨንቀኝ ከጀሃነም ነፃ ወጥቼ የት መግባት ነው ጀነት መግባት። የሚያስጨንቀኝ ከመለከ ሸፋን ዲያ ልጅ ብሎኝ ምን ችግር አለ? ያ አይሁን الناس اننا خلقناكم من ذكر وانثى وجعلناكم شعوبا وقبائل لتعارفوا ان اكرمكم عند الله اتقاكم ان الله عليم خبير يا ايها الناس انا خلقناكم من ذكر وانثى وجعلناكم شعوبا وقبائل لتعارفوا ان اكرمكم عند الله اتقاكم انتم يا سوي لجوج وي كوندنا كسيت ادركن فطرناچو لمن لتعارفوا بقى نتواوقالن مسجد نسرالن مدرسه نسرالن يموتون وزدن نقبرالن يبردون نلبسالن የራበውን እናበላለን መንገድ የጠፋበትን ግባ እንላለን አፈንግጦ የወጣውን በጉልበትም ካስፈለገ ጨበጥ አድርገን እናስገባዋለን ማድረግ ያለብን እናደርጋለን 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 ማሰላማ እንሄዳለን። ይህ ነው ልታረፉ ان اكرمكم عند الله اتقاكم እናንተ ዘንድ ጥሩ ሰው ብሎ ማለት አላህን የሚፈራ ነብዩ አለይሂ ሰላቱ ወሰለም ተመልከቱ ብላልን ከሀበሻ ሰልማንን ከፋርስ አምጥቶ ወንድማማች ነፈጠሩላቸው። አረ አልፎ ተርፎ ነብዩ አለይሂ ሰላቱ ወሰለም የብላል ከጫማን ኮቴ ጀነት ውስጥ ሰማውታል ነብዩ አለይሂ ሰላቱ ወሰለም ሀበሻውን። እሺ ነብዩ አለይሂ ሰላቱ ወሰለም መስጊድ ጸዳ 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 ስታደርገ ነበረች ሴት ነበረች ነብዩ አጥዋትና የት ይልቻል ሞተች እኮ ነብዩ አለይሂ ሰላቱ ወሰለም ወዘን ቀብርናት ላ አትነግሩኝም ነበር ሰግድባት ነበር አብ ነብዩ አለይሂ ሰላቱ ወሰለም። ምንድነው ያገናኛቸው? ይቺ ላኢላሃ ኢላላህ ላኢላሃ ኢላላህ ብሎ ማለት መሶሶን በመሶሶ ቦታ ያስቀመጠው ማን ነው? ኮፊያውን በኮፊያው ቦታ ያስቀመጠው ማን ነው? ምኑን ምኑን ያስቀመጠው ማን ነው? ላኢላሃ ትላላችሁ ኢንዳሊላህ ولئن سألتهم من خلق السماوات والأرض ليقولن الله
قل الحمد لله بل اكثرهم لا يعلمون ولئن سالتهم من خلق السماوات والارض لا يقولون ان انت مسوسو تلالاش تعال انسكو ولئن سالتهم من خلق السماوات والارض سماينا مدرني يفطروا ما انه بلا بتيقاچو مشركوچو الله يلانوا منو مسوسو تعال اشكر سماينا مدر راسو ما انه يفطروا بلا بتيقاچو الله لا يدوحانه الله سبحانه وتعالى قرآنه لي وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة الله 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 سيبات انك لاتشوا دنبر مال تقفهم يكسوسن برسط مال توالهم ከሀገር ይባረሩ ማልተባሉ ሌላ የሚፈልጉት ነገር ስላለች እንቅላቸዋለን ወኢዛ ዙኪረ ለዚነ ሚን ዱኒ ዛሁ ይስተብሽሩን አቤት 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 ምላሴ ቆረጥላሉ እንዳንደብጭ እንዴ ሼኮችን ባይወሳል ባከ ላኢላሀ ኢላላህ ወልዮችን ከኛ በላይ አይደል እንደሚያቃቸው እስኪ አውሳ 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 ጨምር አፌ ቆረጥ ምናምን ይላል ሌላው ሲወሳ በቃ ነሻጣቸው ይጨምራል አላህ ሲወሳ ግን ጥሪ ይላቸዋል ያ የካፊሮች ባህሪ ነው ይግባቹ ይያለ ነው አላህ ሱብሃነሁ ወተዓላ ይግባቹ ነብዩ አለይሂ ሰላቱ ወሰለም የት ነበር የተወለዱት? መካ። ወዴት ተሰደዱ? ምን ፈልጎ? አረ ሴት ከፈለጉ ይሰዱ ብቻ አማልክቶችን አይንኩ ከኛ ጋር ይሁኑ ሲባሉ ላ አሉ። ድርድር የለም። ያኔ ስደት ወጡ። ይሄ ነው በቃ ነብዩ አለይሂ ሰላቱ ወሰለም ከመካ ወደ መዲና የተሰደዱበት ይህ አቂዳ ነው። ካላ ውጭ በእውን ሊመለክ የሚገባው ጌታ የለም የምትለዋን አንቀበልም አሻፈረናል። ያኔ እኔ ወደፊት ቀጥላለሁ ሲሉ ለነብዩ አለይሂ ሰላቱ ወሰለም ጋር ፋይት ገጠመዋቸው። ከዛ በኋላ ነብዩ አለይሂ ሰላቱ ወሰለም ወደ መዲና ተሰደዱ የተሰደዱበት ትልቁ ነጥብ ምንድነው አቂዳ ነች ይቺላ ኢላህ ኢላላህ ላኢላህ ኢላላህ ላማኡደ ቢሐቅን ኢላላህ በእውን ሊመለክ የሚገባው ጌታ የለም ካላውጭ ላኢላህ ኢላላህ የተስተካከለ ሰው ዘረኝነት ከውስጥ ይወጣል እንዳትጠራጠር እንዳትጠራጠር ምንም እንዳትጠራጠር ላኢላህ ኢላላህ ውስጥ ስትገባ ዘረኝነቱ ተነቅሎ ይወጣል ላኢላህ ኢላላህ በስነ ስርዓት የገባችው ሰው ዘር ለዘር ደም ማፋሰስ ላይ ተመንጥቆ ይወጣል አብሮ አይሆን ላኢላህ ኢላላህ ውስጥ ጸርታ የገባች ሰው ለጎሳ ወይንም ደሞ ለስሜቱ ብሎ አይንቀሳቀስም ተከለክለዋለች ይቺ ላኢላህ ኢላላህ በስነ ስርዓት እሱ ዘንድ ያለችለት የሆነ ሰው አለ ከሚባሉ መጥፎ ነገሮች ነፃ ይወጣል ስለዚህ በዚህ ላኢላህ ኢላላህ መጽናት ትልቅ ደረጃን ያስገኛል በዚህ ላኢላህ ኢላላህ ደሞ ማስተባበል የቂያማ ቀን ጀሀነም ያስወርዳል እሺ እስቲቃማ ብሎ ማለት ምንድነው የሚለውን ከቁርአን የተወሰነ እኒ አላህ ሱብሃነሁ ወተዓላ እንዲህ ይላል ان الذين قالوا ربنا الله ثم استقاموا تتنزل عليهم الملائكه الا تخافوا ولا تحزنوا وابشروا بالجنه التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم إن الذين قالوا أن الزيالو تسيلان ربنا الله جيتاتنا الله بذي بكنا بمسوسم أرلم ربنا الله بذي አረሉ ምነሱ ረቡናላህ በዚህ በኩልስ አረሉ ረቡናላህ በዚህ አረሉ ረቡናላህ ይላል ጌታችን አላህ ምንም ድርድር የለውም ይላል ከዛ በኋላስ ثم استقاموا ቀጥ ያሉ በዚህ በኩል በጥፊ ሹዋስ ይደረጉ ሶሪ ማይሉ ሹዋስ ይደረጉ ላኢላህ ኢላላህ ነው ይለቁ እሺ በዚህ በኩል ደሞ ስማቸው ቷ ቷ ሲደረግ ለካይቺ ግዜዋ ወሳኝ ግዜ አይደለችም በቃ ትንሽ እናርግበው የማይሉ የማይሉ የተለየ ሙሲባ ቢደርስባቸው እስቲቃማ ያላቸው ቀጥ ያሉ ثم استقاموا تتنزل عليهم الملائكه በእንዲህ አይነት ጀግኖችማ መላእክቶች ይመጡላቸዋል አላህ ወጃልና ምን ነው መላእክቶች ከቻላ ዱንያ ለነሰናበትበት በተዘጋጀነበት ሰዓት እንደው አላህን ማይፈሩ ደሞ ቤት ውስጥ ካሉ ሊወርሱ ሲዘጋጁ እንደው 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 ያሉ ነገሮች ካሉ አላህ ለሚፈሩ ሰዎች መላእክቶች ከቻላ አላህ ተኻፉ ወደምትሄዱበት ሀገር ችግር ይገጥመኛል ብላችሁ ለሰከንድ እንዳታስቡ ይባላል ስጋት ውስጥ እንዳትገቡ በአላህ አምናችሁ በነብዩ አለይሂ ሰላቱ ወሰለም ነብይነት አምናችሁ ፀሐይ ብርድ ሳትሉ ዘረኝነቱ ሳያስቸግራችሁ ጉርምስናው ሳያስቸግራችሁ ቦይፍሬንድና ገርፍሬንዱ ሳያስቸግራችሁ እንግሊዝኛው ሳይሸውዳችሁ ምኑ ሳይሸውዳችሁ ቀጥ ብላችሁ ነበር አይደል
አብሽሩ ይባላል። ወደምትሄዱበት ሀገር ምንም ስጋት እንዳይገባችሁ አብሽሩ ይባላል። አላህ ከነሱ ጋር ያርገ። ወላ ተህዘኑ እንዲሁም ደግሞ ጥላችሁት በምትሄዱ ስጋት ውስጥ እንዳትገቡ ይባላል። ልጅ አለ፣ አባት አለ፣ እናት አለች። በሚቀረውም ነገር ምንም አይነት ሸክ እንዳይገባችሁ አላህ አላፍትና ወስዶላችኋል ይባላል። እንደው አልፎ ተርፎ ወአብሽሩ ቢልጀነቲ ለቲ ኩንቱም ተዋዱን አልፎ ተርፎ ስትቀጠሩላት በነበረችው ጀነት አብሽሩ ይባላል። ነህኑ አውሊያኡኩም ይላችኋል። እኛ ወዳጆቻችሁ ነን። فالحياه الدنيا بذي بقربتوا عالم وفي الاخره بذاتكم اجر ولكم فيها ما تشتهي انفسكم نفساتكم يمتفلقون نجر تاغنيالاچو عللاچو يبالال نزولا من غفور رحيم يي مستنگدو دمو يمطاو كتقلاي منستيروچو ادلم يي مستنگدو يمطاو كالله زند نو مانم ليشيروونا لياستكاكلو ايچلو شمغلنا متوم چغر ايغطمه اندو اتقب يالو سو يي دمو امباغننو نو بطيت بلو اسوطها منم ليغطماچو ايچلم ይህንን መስተንግዶ ያዘጋጀው አላህ ነው አብሽሩ ይባላል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala ኢነል ለዚነ ቃሉ ረብና ላሁ ثم استقاموا فلا خوف عليهم ولا هم يحزنون اولئك اصحاب الجنه خالدين فيها خالدين فيها جزاء بما كانوا يعملون ان الذين قالوا انذا يالوت الى الله سبحانه وتعالى ربنا الله جيتاچن الله نو يالوت ثم استقاموا كذا قط يالو الله نو كارك قطبل غيزو بمرزمو انداتشوت توحيد عقيده مناجه سلفتين ينبروا قطنبت الله انفرا ودوا لا انداتملس ستادركو ينبروا انداوا قطن زرنينتن ستاطفا ينبروا قطن ዘሙትን ስታወግዝ የነበረው ቀጥል፣ ወለድን ስታወግዝ የነበረው ቀጥል፣ ግድያን ስታወግዝ የነበረው ቀጥል፣ ያባትና ታቅ እንዳይጣስ ስታወግዝ የነበረው ቀጥል፣ ውሰትና ወንድ እንዳይቀላቀል ስታወግዝ የነበረው ቀጥል፣ ማሲያዎችን ስታወግዝ የነበረው ቀጥል። ወደኋላ እንዳትመለስ አላህ Subhanahu Wa Ta'ala ቀጥ ያሉት እያለ فلا خوف عليهم ولا هم يحزنون الناس ላይ ስጋትም የለባቸውም አይተግዙም ይላል። اولئك اصحاب الجنه እነዚህ የጀነት ጓዶች ናቸው خالدين فيها እዛ ውስጥ ደግሞ ዘውታዶች ናቸው ውጡ አይባሉ። ዱንያ እኮ እንደምታቆት አይናችን እንደበለቀሽን ወረውረው የነበረው ማነህ ከድር ሙስጠፋና አንተ ናስኪ ቀረበበል በደንብ አልታየኝም ይባላል አይባልም? አይባልም ይባላል። እያየ ነው እኮ ነው አይደል እንዴ? ጀነት ውስጥ ግን እንደዛም ይባል የለም። አላህ ጀነት ገብቶ አብሽሩ ከመባሉት ያድርገን። ይሄም የሚገኘው መጀመሪያ ለናወራው እንደሞከር ነው እስልምና ላይ መጽናት ሱና ላይ መጽናት አልዋልታን ወሬን ቂለወቃልን ዘረኝነትን አምባገነንነትን አላዋቂነትን ሙሉ በሙሉ ርቀን ወደዚህ ስመጣሎችን ጀነት የምናገኘው ጀዛአን ቢማካኑ ያዕመሉ ይህንንም መስተንግዶ ያገኙት ደግሞ ሲሰሩት በነበረው ነው። ጀነት በስራ አይደለም፣ ጀነት በስራ አይደለም፣ ጀነት በስራ አይደለም፣ ጀነት በስራ አይደለም። ተቃራኒ የለም እንዴ? ጀነት በስራ አይደለም። አራ ጀዛአን ቢማካኑ ያዕመሉ ነብዩ አለይሂ ሰላቱ ወሰለም የሰው ልጆች በሚሰሩት ስራ አይደለም ጀነት የሚገቡት ሲሉ አንተ ያ ረሱላ አንተም ብትሆን ሲባል አዎ አሉ ነብዩ አለይሂ ሰላቱ ወሰለም። አዎ አላህ እኔ ከሰራሁት ጨምሮበት ቢሆን እንጂ የሚለውን ሐዲስ ቆረጥ ያረጋግጥና ጀነት በስራ አይደለም ስደድ ጀነት በስራ አይደለም አንተ ዝም ብለህ ጀነት በስራ አይደለም ጀነት በስራ አንተ ዝም ብለህ ግንባርን ፋቅ አንተ ዝም ብለህ መስጊድ ላይ አረ ይሄ ቁርአን ይቅሩ ሐዲስ ይቅሩ ዳዋ ያድርጉ አረ ጀነት በስራ አይደለም ዝም ብለህ አሉ ያሉ ጀዛአን ቢማካኑ ያዕመሉን አላህ ቁርአን ላይ ሲሰሩት በነበረው ነው የምንሸልማቸው ይላል። ነገር ግን አዎ እኛ ምን ሰራው ስራ ጀነትን መሸመት አይችልም ጀነትን መሸመት አይችልም። አረ ጀነትን ተውትና ዛሬ ስንመለከታት የነበረችዋን ብለን ይከፍላል ይከፍላል። ዛሬ በየመስጊዱ አሰላሙ አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ለአላህ ብላችሁ ልጅን ጥቁር አንበሳ አስገብቼው ኦክሲጅን ተደርጎለታል 15 ቀን ይቆይ ተብሏል ይላሉ። አጂ ስንት ጠየቆት እናም ሲባል በየቀኑ 25000 እየከፈልኩ ነው አይባልም። እኛ ተጠይቀና አናቀውማኛ አላህ የዋለልንን ውለታ አናቀው። አላህ የዋለላቸውን ውለታ የሚያቁ ሰዎች ለአላህ እጅግር ይሰጣል። አዎ እኛ ምን ሰራው ስራ የጀነትን ደሞዝ መክፈል አይችልም። ነገር ግን ከምን ሰራው ስራ አላህ ጨምሮ ጀነትን ያስገባል እንጂ ያለ ስራ ጀነት የለም። ያለ ስራ ጀነት ቢኖር እናታችን አይሻ ያ ረሱላህ አለይሂ ሰላቱ ወሰለም ምን ነው ግረውት እስኪሰነጠቅ ድረስ እንዲቆማሉ ብላ ስትጠይቃቸው እንዴ አላህ ያለፈውንም የሚመጣውን ወንጀል ምሪ ያለው ብሎ ከስትላቸው አፈላ ኡሂቡ አን አኩን አብደን ሸኩራ አሉ ነብዩ አለይሂ ሰላቱ ወሰለም። አላህ ዘንድ እኮ ያ አይሹ ተመዝጋኝ ባሪያ መሆን ፈልጋለሁ ፈልየ ተጣበትን فاستجبنا له ووهبنا له يحيى وأصلحنا له زوجه إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين
انهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين على نبياتهم تملكت القران لهم يبرونهم يكجلون نبره ملكام سرا ليش قد ما يدرغوا نبره نبي عليه الصلاه والسلام ترساچو يتسبر هوناچو لا دنگا ياسرولت كمكا ود مدينه يتبررولت مرت مرت غواندوچاچو ياطولت يكون لفات لجنه نو يا له سرا جنه هايجبام የየመጣው እስልምና የማይረዱ ሰዎች ያመጡት ጣዳ ነው እንጂ ነብዩ አለይሂ ሰላቱ ወሰለም ሁሉን ሙየሰሩን ሊማ ኹሊቃ ለገልጽናል ሁሉም ሰው ለተፈጠረለት ነገር ይገራል የጀሃነብን ስራ ምሰራ ከሆነ ወደ ጀሃነብ ልትጎተት ነው ጥንቃቄ አድርግ ሴት ይዘበየጓሮ ምትዞር ከሆነ ወደ ጀሃነብ እየተስቆለቆልክ ነው ተጠንቀቅ በአላህ ላይ ሌላም ባላንጠያስከ ነው ወደ ጀሃነብ እየሄድከ ነው ተጠንቀቅ ወለድ ቁርጽ ማርከ እየበላህ ነው ወደ ጀሃነብ እየሄድከ ነው ተጠንቀቅ ሐጅ ነብይ እየጠበትከ ነው ወደ ጀሃነብ እየሄድከ ነው ተጠንቀቅ ዘሙትን እየተዳፈርከ ነው ወደ ጀሃነብ እየሄድከ ነው ተጠንቀቅ ሰው ያማህ ነው ወደ ጀሃነብ እየወረድከ ነው ተጠንቀቅ የሰው ክብር እየዘለፍከ ነው ወደ ጀሃነብ እየወረድከ ነው ተጠንቀቅ የሰውን ደም እያፈሰስከ ነው ወደ ጀሃነብ እየሄድከ ነው ተጠንቀቅ ቁርአንና ሐዲስ ተደስምበትን እያዳመጥከ ነው ወደ ጀሃነብ እየሄድከ ነው ተጠንቀቅ አንዲዬ ዳንዬ ያልከ ነው ወደ ጀሃነብ እየሄድከ ነው ተጠንቀቅ የቦረናው ያልከ ነው ወደ ጀሃነብ እየሄድከ ነው ተጠንቀቅ አማ አቂዳቸውን አስተካክሎ እስትቃማ ያላቸው ሰዎች ወደ ጀነት ይገባሉ ይላል በሌላም የቁርአን አንቀጽ ላይ አላህ ምን ይላል فاستقم كما امرت ومن تاب معك ولا تطغوا انه بما تعملون بصير فاستقم كما امرت انت عزتك قطبل علىቸው للنبي عليه الصلاه والسلام ومن تاب معك كانتم جا توبت يادرغوت ጨምር አላቸው እሺ እስትቃማ የሚገለጸው አላህን በብቸኛነት በማምለክ አላህን በብቸኛነት ማምለክ የሌለበት እስትቃማ አይደለም የሚባለው ፈሸል ነው የሚባለው ግራ የተጋባ ነው የሚባለው እንጂ አላህ በብቸኛነት የማይመለክበት እስትቃማ ይባላል ለምን አላህ ሱብሃነ ወተዓላ ቁርአኑ ላይ ስለ ሽርክ በግልጽ ተናግሯል ከማንገባባቸው ነው ከማንደራደርባቸው በአካባቢ እምነት በወገን ጉዳይ በዘር ጉዳይ ማይባለበት ቁጭ ያደርጋል አላህ ان الله لا يغفر ان يشرك به ويغفر ما دون ذلك ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى اثما عظيما ان الله لا يغفر ان يشرك به ويغفر ما دون ذلك لمن يشاء ايو بالله لا يغرى نكال ايمرم بيغباچو يالام الله በጣም ይገርመው እኮ መስጊድ ውስጥ ስለተውይ ፍንትው አርጎ መናገር ያስፈራል ባሙሳል ለምን ሽርኩ ከውስጣቸው አልፎ ተርፎ የሽርክ የሚመለከው የሰውየውን ኮፊ አርጎ የሚመጣ አለ የለም እርዝ አስሮ መስጊድ የሚገባ አለ የለም እሺ የሼኾችን ስም እጁ ላይ የሚጽፍ ወጣት አለ የለም አለ እሳቸው ጀሃነም ከገቡ አብራቸው ልግባ የሚል አለ የለም እንደዚህ አይነት ሰው ባለበት ቦታ ላይ ስለ ሽርክ በግልጽ መናገር ይፈራል ለምን እንደው ከተባለ ተበላሽተናል ካላወቅ ነው ዛሬ እኮ በዱንያ ጉዳይ ዩኒቨርሲቲ ሄዱና ዩኒቨርሲቲ ሲማሩ የጎረቤት ልጅ ከሆነ ትንሽ ወጣ ሲብካየው ስልክ ላጥ ያረግልና ሃሎ አቤት ሙስተፋን አቀርቦልኛ እንዴ አቀርብኳቸው والله ልጆት ትንሽ ጥሩ አይመስለኝም ምን ነው ሲባል ብዙም ይያጠና አይደለም ዞር ዞር ይያለ ነው ከተማ ይወጣ ነው ይላል ከዛ እንደደወልኩ ግን እንዳይነግሩ እሺ ቻው ሰላም አለይኩም ዝግት የቀብሩን አፈር ውሃ በጥብጦ አምጥቶ እሄ ለልጅም ላፊያም ይሁንልኝ ሲል ከወልዩ ጋር ተገናኝተው ነበር ፋሚላቸው በድንያ ጉዳይ እየተደራደረ ነው እንዴ አይደለም ብንችልኮ ደምና አለቅስ ነበር አባቶቻችን የቀብር አፈር እየበሉ ሲሞቱ ብንችል ምን እናለቅስ ነበር ደምና አለቅስ ነበር እንኳን ዳዋ ማድረጉን ተውት ይሄ ወሃቢ ይሄ ለጣፊ ተለጣፊ አክራሪ ምናምን የሚባለው ተውትና የፈለገ ቢያደርጉን የቀብር አፈር እየጠጡ ሲሞቱ እኮ ደም ነበር ልናለቅስ የሚገባ ደም ለምን መውጫ የሌለው ጀሃነም ነው የሚገቡት ኢንላ ላ ይግፍሩ አይሽረከቢ ወይግፍሩ ማዱነ ዛሊከ ሊመየሻ ለፈለገው ይምራል አላህ ሱብሃነ ወተዓላ ጀሃነምን ሳይያስገባው ይቅር ሊለው ይችላል ካልሆነ ደግሞ በዛ ወንጀሉ ልክ አላህ ጀሃነም ላይ አንድዶ ያወጣዋል ሽርክ የለበሰው አማ ሽርክ ያለበሰው ድርድር የለም እንዴ ወለቀድ ኡህየ ኢለይከ ወኢለ ለዲና ሚን ቀብሊከ ለኢን አሽረክተ ለይህበጠን አመሉከ ወለተኩነን ሚነ አልኻሲሪን ወለቀድ ኡህየ ኢለይከ ወኢለ ለዲና ሚን ቀብሊከ ለኢን አሽረክተ ለይህበጠን አመሉከ ወለተኩነን ሚነ አልኻሲሪን ለማን ነው የተባለው አላሁ አክበር ያአላህ ሀቅ እኮ ድርድር የለም ለዚህ ነው ነብይ አለይሂ ሰላቱ ወሰለም ለፋጡማ ለልጃቸው ገንዘብ አሽሪ ጠይቅኝ አለው ነብይ አለይሂ ሰላቱ ወሰለም ዛሬ ነብይ አለይሂ ሰላቱ ወሰለም መዲና ቀብር ተቀብሮ 100 ዘይሮኝ ተመለሱ አብሽር እኔ ካለው ማንንም አይነካም ቀብርም ካንተ ጋር ብሬ ሆናለሁ ምናምን አሉኝ የሚሉት ተውትና ነብይ አለይሂ ሰላቱ ወሰለም ባካ ለልጃቸው
سليني من مالي ما شيت الوقت يبلغ شون تأيكين ولكن أنكري نفسك من عذاب الله رسول الله إن استقامة مجلس أو الله سبحانه وتعالى ببتشن يانت بماملك نو الله سبحانه وتعالى ببتشن يانت يما عملك أكال عمارة جلو جعلنا بوستقبتو كمندت أشي قتلوس نبيون عليه الصلاة والسلام مكتل يلي اللبت سراب وديت عرن عربو نبي قبولين ببالم برسو محباتك عدلكن ببالم نبي عليه الصلاة والسلام كعززو بتزاز وج براسو تمرامرو انا تفلاسفو يميامت او وديتا ودكن لنزين الله سبحانه وتعالى قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم قل بلاتوا يا محمد إن كنتم تحبون الله ألان أون يمتودوا كونا فاتبعوا تكتلون بله بلاتوا يحببكم الله يعني الله يوداتوا ويغفر لكم ذنوبكم وانجلاتونم يكر إلى أجوال والله غفور رحيم الله يكر بإنا أذن يونا قيتان أبه هريرة وزقبوت عديث كل أمتي يدخلون الجنة على النبي عليه الصلاة والسلام أمي باتك على الجنة قبالا من سكر إلا من أوى انبيانا سكر أشافري زرين النسو عبريتيك أدباريك يبورناو يدانكناو على نجشبت اسكم يابقلو درسي أسكرون شيخ كمسجد أنك انسايواتو أهيم كنابلو سايو ياسكرون شيخ أرى يالا على يقبل على النبي عليه الصلاة والسلام كل أمتي يدخلون الجنة كلهم يقبل إلا من أبى أنبي على سكر جنة قباس يبال أنبي لا يسو أهو يلا أنديت إلى الكتب على النبي عليه الصلاة والسلام تكتل الكتب على أنبي كالا أنبي بلوان لذينه النبي عليه الصلاة والسلام يك أعمالت وده حول يك أمين أسكتية سيت ملايكة سيمال لسبين صدقيك لا تدري ما أحدثه بعدك بالالوان كان تبو على دينه لاي من انده قتلونا من انده جمرو عطاكم بالالوان يعني سهكن لمن بدل وغير لالوان النبي عليه الصلاة والسلام انده ذي كوانما أرقلين دينينك يقرأ لالوان زرين النتو يقربن عالو بالتاو يقربن بقمت من ناقرو يقربن بقمت سواجن مطلات يقربن بقمت بجلما ما يد يقربن بقمت يقربن النا وده نبي عليه الصلاة والسلام حديث النا وده صحابوش جن الزابين نمالس زرين النتو دونقر النو ثبيتو تجتو حميتو كوستاتشن ولك قبل وسيوتا الله باطن الحق اللي يتوم ياكبت يادر قلتال سلزي نبي عليه الصلاة والسلام هل مما يجب نتي قبال إلا من أبا انبي على سكران قالوا ومن يأبى يا رسول الله بلو تأيكوا اتشو انبي منو من نو بلو ستأيكوا اتشو قال من أطاني دخل الجنة أني نشي على جنة قبال مقبط ما يكرم شيخ نشي أتبن قال الله وقال الرسول أمت علين بن صحابو اترتو تالوي سرتو تالوي أمت أسايين بن أسوبة الدابت أتندا أسوبة الدابت كتندا أسو سفتنا برت فتنا لن أسو انتقاتي ذو أنتن مبرو إزهان أسو دينو لنينا نقر شمتو سمتا أنتن شمتو لن نقر جن يمي نقر ناكل قال الله وقال الرسول وقال الصحابة أمت أبن يعني أسونم تستكاكلوا ألا أنتم تستكاكلان يعني إذا كنت تمتلكوا أسونم قدل تأسقبوا ألا أنتم قدل يأسقبوا سلذي من أطاني دخل الجنة ومن أساني فقط عبالوا نبي عليه الصلاة والسلام أنين أنبي على بمن أسوم يقول بتكبروا ميهون بأسطب عمناهم نقريون نبيون عليه الصلاة والسلام أنبي على سو أنبي بلوال كمن أنبي بلوال جنة مقبات أنبي بلو يجهنب ورس مرتوال إيالون نبي عليه الصلاة والسلام ولاتشنم نبيون عليه الصلاة والسلام تكتلن عقيداتشنم أستكاكلن منهاجاتشنم أستكاكلن زرنينة تنتوو التادرقل مهيبنة تنتوو التادرقل معسياوتشن باتتك علي تنتوو التادرقل يا الله دين الله انتن زي مسجد الله عند سبس سبن جنة الفردوس لاي يمي سبس سبن الله يادرقلن جعلني الله وإياكم من الذين يستمعون القول فيتبعون أحسن والسلام عليكم ورحمة الله وبركاته.